የተወደዳችሁ ተመልካቾቻችን እነሆ የክረምት ጊዜ ግምግም እያለ ነው። ክረምቱ ወጥቷል ነው መጥቷል ወጥቷል አልከኝ መሰለኝ። ሰይጣን ደግሞ ከውስጥ ምን አላት እንዴ? እንደው ቤት መመገቡ ቀረው እኮ ለዙብሮ ነው። ይሄ ነው እኮ ተቀናጁ። አእምሮ አሁን ማሰብ የለብኝም ማለት አትችልም። ማሰብ የለብኝም ስትል ራሱ እያሰብክ ነው። ገብቷል። በኸሚስ ምሽት ፕሮግራም ታሪክ ከኛ ቀጥሎ ብዙ የታየው አንተ ነህ። ፈተናው ማለት ያተኛ ነው። ፈተናውም የተኛ መሰል አይነህ እንጨፍን እንጂ አተኛ መሰል ገብቶኝ ግን እንደ የተኛ መሰል አለ አይደል? ስተኛ ፀሐይ ይመጣል። ፀሐዩ ከባድ ነው። የለህም አማራጭ። ስቅየች ነው የምንለው። ደሞር በተዘቃየ ቁጥር ግን ጣማል። እኔ እናንተ የሆነበት ነን አነሳለሁ ሰልፊ አይደል? ከሁሴን ጋር እንዲህ የሆነን እያንዳንዷን ሰከንድ ምን ትርጉም ለሌለው ነገር እያንዳንዷን እኮ ተመልከት። ዩኒቨርሱን አንብበው በደንብ። የሚነበብ መስመር ነው፣ የጽሑፍ መስመር ነው። በእያንዳንዱ መስመር መሀል ግን አንድ መልእክት አለ። አላህ ከሌለበት ባዶ ነው፣ ትርጉም አልባ። ከኔ የሚበልጥ እርሶ የሚወዳለ ሙሂብ የለም ነው የሚሉት። እንደዛ ነው የሚሉት። ለረሱል ለራሳቸው አላቸው። ከኔ የሚበልጥ እርሶ የሚወዳለ ሲሏቸው ይሄ ሰው ይወደኛል ብለው አንድ አፋር አሳኛል። ካለ ብታድር ችግር የለውም፣ ግን ቤት ያፈራውን ማቅረብ። ካልታረድልኝ አልበላም ካለ ውጣ ሊላ ትችላል፣ ማባረር ትችላለህ። ጠዋፍ ስታደርግ ቤቱላህ ነው፣ ወደ አላህ ነው ንስፋ የተደረገው። ያ ቤት አላህን እያሰብክ ነው የምትዞረው። ስለዚህ ይሄ ሪሳላው ሙሉ ላይፍህ የምትዞርበት አንድ መሽከርከሪያ አለ። ገንዘብ አይደለም፣ ስልጣን አይደለም፣ ጃህ አይደለም፣ ክብር አይደለም፣ ሴት አይደለም፣ ቤት አይደለም፣ መኪና አይደለም። በጣም የሚያሳዝን ነገር አለ ሀገራችን ላይ። ማብቂያው መቼ ነው ብለን ግን እንጠይቃለን። ማብቂያው መቼ ነው? የንጹሐን ደም መፍሰስ የሚያቆመው መቼ ነው? ኸሚስ ምሽት፣ ዕለተ ሐሙስ ምሽት ከ2 ሰዓት ጀምሮ በሚንበር ቲቪ ጠብቁን።